በየትኛውም ዓለም ለአገሮች በፍጥነት ለማደግና ለዘላቂ ተጠቃሚነት ወሳኝ ከሚባሉት ዘርፎች መካከል መሰረተ ልማት ዋነኛው ነው። የመንገድ፣ የኤሌክትሪክና የቴሌኮም ግንኙነት ማለት ነው። የአየር መስመርና ባቡርን የመሳሰሉ የስልጡን ማህበረሰብ መገልገያዎች መጠናከርም አለባቸው። በምንም አጋጣሚ ለወደብ መቅረብና የወደብ ባለቤት መሆን ግን ለኢኮኖሚያዊ እድገትም ሆነ ለአገር እድገት እጅግ ወሳኝ ጉዳዮች ናቸው። ይህን የሚሉት ዓለም አቀፍ ኤክስፐርቶች ናቸው። ይህን አባባል ቅቡል የሚያደርገው እውነታ ዓለም ላይ ያሉ ባለከፍተኛ ኢኮኖሚ አገሮች በሙሉ የወደብ ባለቤቶች መሆናቸው ነው። ሌላው ቀርቶ ከፍተኛ የኢኮኖሚ እንቅስቃሴ የሚካሄድባቸው በቅልጥፍና የሚያድጉ ከተሞች የወደብ በር ያላቸው ናቸው። እነ አሜሪካ፣ ሩሲያ፣ ቻይና፣ ጃፓንና ብዙዎቹ የአውሮፓና ላቲን አሜሪካ አገሮች ለኢኮኖሚ ጥንካሬያቸው ብቻ ሳይሆን ለደህንነታቸውም ቢሆን ወሳኝ ሀብት የባህር በር ወይንም ወደብ ነው። በ2008 ዓ.ም በተደረገ ጥናት በዓለም 44 ወደብ አልባ ሀገሮች ሲኖሩ ከነዚህ ውስጥ 31 ያህሉ ማለትም 70% ድሃ ሲሆኑ 13ቱ ደግሞ የድሃ ድሃ የሚባሉ ናቸው። 13ቱም የድሃ ድሃ ሀገሮች በአፍሪካ ውስጥ የሚገኙ መሆናቸው እንዳለ ሆኖ ኢትዮጵያም ከነዚህ ሀገሮች ተርታ ተመድባለች። እነዚህ ወደብ አልባ ድሃ ሀገሮች ወደ ውጭ የሚልኳቸው ምርቶቻቸው በአንድና በሁለት ሰብሎች ወይንም በአንድና በሁለት የኢንዱስትሪ ውጤቶች ወይንም ጥሬ ዕቃ የተወሰነ ነው። ይህንኑ ገለጻ የሚያጠናክሩ ሌሎች ሙያተኞች ደግሞ ድሃ በሆኑ አካባቢዎች የሚገኙ ወደብ አልባ ሀገሮች ከአራቱ የልማት ማነቆዎች በአንዱ ተጠፍረው የተያዙ ናቸው። የባህር በር ካለህ ገበያህ መላው ዓለም ነው። የባህር በር ከሌለህ ደግሞ ገበያህ የጎረቤት ሀገር ብቻ ነው። በጥቅሉ ወደብ አልባ ሀገሮች የጎረቤቶቻቸው እስረኞች ናቸው ይላሉ። ኢትዮጵያ የወደብ ባለቤትነት መብት በሕግም ሆነ በታሪክ ያላት ከመሆኑ ባሻገር በግጭትና ባለመግባባት ውስጥም ቢሆን ለበርካታ አስርት ዓመታት የባህር በር ይዞታ ነበራት። ዛሬም ድረስ እነ ዶክተር ያዕቆብ ያሉ ምሁራንና አንዳንድ የፖለቲካ ፓርቲዎች የወደብ ባለቤትነት አጀንዳ እንዳይዘነጋ ከመታገል በተጨማሪ በብዙ የአገሪቱ ሕዝቦች አእምሮ ውስጥ የሚመላለስ ጉዳይ ነው። የወደብ ባለቤትነትና በተለይም የአሰብ ጉዳይ ኢህአዴግ መራሹ የኢትዮጵያ መንግስት በኢትዮጵያ የወደብ ባለቤትነት ጉዳይ ላይ ይዞት የነበረው አቋም እያደር ጎልቶና ተደጋግሞ የሚደመጥ አልነበረም። መንግስት በወቅቱ ለዘመናት ደም ያፋሰሰውን የሰሜን ኢትዮጵያ ጦርነቶችን በሰላማዊና በፖለቲካዊ መፍትሄ ለመቋጨት የኤርትራ ነጻነት በህዝበ ውሳኔ ማረጋገጥ አንድ አማራጭ አድርጎ ወስዶ ነበረ። ይህ አቋሙ ደግሞ ኢህአዴግ በበረሃ ትግል እያለ የኤርትራ ህዝብ ጥያቄ ከኢትዮጵያ ቅኝ ግዛት ነጻ የመውጣት ጥያቄ ነው ብሎ ከመቀበሉ ይመነጫል። እርግጥ አሁን እየወጡ ካሉ የራሱ የኢህአዴግ ሰዎች የነበሩ መረጃዎች ለምሳሌ እነ ገብሩ አስራት፣ ስዬ አብርሃ እና አረጋዊ በርሄን መጥቀስ ይቻላል። ያ አስተሳሰብ ከብዙሃኑ የህወሓት ኢህአዴግ አባላት አቋም ይልቅ የጥቂት መሪዎች ሀሳብ እንደነበረ ይነገራል። ቀይ ባህር ለኢኮኖሚያዊ እድገታችንም ኪ ተራለው ለሀገራችን ደህንነት ማስጠበቂያ በጣም ትልቅ ተጽዕኖ አለው ብዬ ማመን ጀመርኩኝ እና በጦርነቱ ወቅት ኦፊሻል የሚታወቅ በጦርነቱ አሰብን መያዝ አለብን የሚል አቋም ነበረኝ። በፎርማል መድረክ ያነሳሁት ነው። ሀላክንት ካደረኩት በኋላ አይደለም። ጭቅጭቅ ተነሳ። የሚበልጠው ሰው አልደገፈውም። የእኔ ብቻ አቋም ሆነ እንትን አልተደረገም። ከዛ በኋላ ደግሞ ይሄ አሁን ሰላም የለው ጦርነት የለው ነገር እንትን እያደረገ ሲሄድ በቀይ ባህር አካባቢ የሱዑዲ እና የኤሚሬትስ ቤዝ እያስቀመጡ መሄድ አሰብ ላይ ሌሎች ላይ እየሰማሁ ሲሄድ ነገሩ በጣም እየባሰ እንደሚሄድ ተሰማኝ። ሶ ይህን ነገር መፍታት አለብን የሚል አቋም ያዝኩኝ። አሁንም ያ ችግር እንዳለ ነው። ይህን አቋም ያዝኩኝ። ኤሚሬትስ እና ሱዑዲ አረቢያ አንድ ግሩፕ ሆነው፣ ኢራኖች ደግሞ ከቱርኮችና ከኳታሮች ጋር ሆነው ሌላ ግሩፕ ሆነው የመን ውስጥ እየተዋጉ እንዳሉ አውቃለሁ። ከዚህ ፖለቲካ ውሳኔ ጋር በተያያዘ የምጽዋና የአሰብ ወደቦችን ያጣችው ኢትዮጵያ የወደብ ፋይዳን ደጋግመው በሚናገሩ የመንግስት ሰዎችም ሆኑ ሌሎች ምሁራን ብትሞላም ለመፍትሄ ያሰበችበት አይመስልም። ሌላው ቢቀር ብዙዎችን እያነጋገረ ያለው አሰብን የማስመለስ ህጋዊ፣ ታሪካዊና ፖለቲካዊ ጥያቄ አጀንዳ አለመሆኑ ነው። በተለይ የኤርትራ መንግስት በእብሪት ሀገራችንን ከወረረ በኋላ በመቶ ሚሊዮኖች የሚቆጠር ሀብት ተዘርፎ በ10 ቢሊዮን ብሮች የሚገመት የሀገር ሀብት ደግሞ በጦርነት እሳት ተበልቶ
كسباشي يمعن سواقر تركابي وطاتوش يهوت مسواتن نتكفلو يهو لونو سيابكا بدنبر مواسن سنبتكايد عالما كفدر الدروست تياكيو عالم النساتو لبزوج انكو كلشون وارل سلزي بإرترا يمنورو هونيتا لزلك إتاو يممج إيهو نسكي الدرس يهنت إياكي بنتل تل بناكو إيهو إشالنا عالنال لزل عالمو بعسب ودو يمتك أمن قداي يالما كفقن تنتهرسن أنا نسام يالنبت مكنات يلنم باهون هونيتا بقول بتسوى أجر لما يزمو كرو سايسا كلا شو بكر ربطنيتا إهم يراسو بوليتيكاوينا إيكونومياوي تسونو بسرعة لاي باسار در ربطنيتا لما تنفس يميحسلو جزينا أير بميت أي كبتنيتا يا سرعات لما تنفس يميرداو بر بأسب بكل ملاك أي تكمن يميل أقوام بميازنو يهنتي يكيس كوندرس يلا نسانو وقت سيدرس تقامي ناس فلاغينو بلن يمنا يبر درجة لاي سنهون انانا سوال سلزي بسرعات وست وتدراوي اكوناميو نا پولتيكاو كوسوش ما قوت قوت بجمع ربت باهونو ساعت يهنن بر انجيك تارغن يهنن كوس مننا رقبت مكنيات يلنم بلنو مننا اكي باهر يبار بر بالبيت النتاچن اجندا بزبوست ايرلن بمچو تولد وستم يتكرت ماكلو نو مزلق وايكرم لزيابنت يميونو ايهاديغن بيون تنكارا ديموكراسياي ماكلاوينتنا درجيتاوي سنه مغبارن سلميكتل بيفا ينغر منجي كبارتي وطو تللق مريو سايكرو يباربر البانتاچن اونت بفصمم دمايواطلاچو يناغرو نبرم كجيبوتي غار يالو اديس غنينتم ونه ياغريتو يمسرت لمات غنباتا متناكر اندرمچا هونو ያገሪቱ አጋይና ታሪካዊ መብት ላይ ተመሰረተው ያሰብ ወደ ባለቤትነት ግን ሊዳፈን አይችልም የሚሉ ወገኖች በርካቶች ነበሩ። ይኸው ጊዜው ደርሶ የወቅቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ የባህር በር የግድ ያስፈልጋታል ብለው በቃሉ። ጥያቄው ግን ከዚህ ውሳኔ ጀርባ እነማን አሉ የሚለው ነው። ምናልባት አፍሪካ ላይ በአራት እግሯ እየተንሰራፋች ያለችው ቻይና እዚህ የባህር በር ባለቤትነት ጥያቄ ሚዛን አስጠባቂው ሀገር ሳትሆን አትቀርም። ቻይና በአፍሪካ ጉዳዮች ላይ ያላት ስስልብ ይሄን እንድታደርግ ሊያስገድዳት ይችላልና ባለፉት 30 አመታት ቻይና ከአፍሪካ ሀገራት ጋር ያላት ዲፕሎማሲያዊ ኢኮኖሚያዊ ትስስርና አጋርነት እየተጠናከረ መጥቷል። ይህ ትስስር በዋናነት መሰረተ ልማት ግንባታና ብድር ላይ ያተኮረ ነው። የቻይና አብዛኞቹ ብድሮች የባቡር መንገዶችንና ወደቦችን በመገንባት በኢነርጂና በኢንዱስትሪ ኢንቨስትመንት እንዲሁም በርካታ አጉራትና ሀገራትን የሚያስተሳስረው ቤልት ኤንድ ሮድ ኢኒሼቲቭ የቻይና ተሳትፎ ማሳያ ናቸው። አፍሪካ ለቻይና የመንግስትና የግል ዘርፎች የገበያትና የገበያ ምንጭ ናት። በርካታ የቻይና ኩባንያዎችም በማደን ስራ ላይ ተሳትፈዋል። የአፍሪካ ዋነኛ የንግድ አጋር ደግሞ ቻይና ናት። ቻይና በጅቡቲ ከሀገር ውጭ የገነባቸው ብቸኛ ወታደራዊ ካምፕም የጂኦፖለቲካዊ ፍላጎቷን ያመላክታል። አፍሪካ ቀንድ አካባቢ ያላቸውን ፍላጎት አገራት በሚወስዷቸው እርምጃዎች በግልጽ ማየት ይቻላል። ከላይ ከገለጽናት ቻይና በተጨማሪ አሜሪካን ጨምሮ ሌሎች አገራትም የነኑ አካባቢ እንዳናቸው ብለን የሚጠብቁት ክፍተት ያገኙ ማሰፍስፋው ዘው የሚሉበት ነው። የአፍሪካ ቀንድ በጅቡቲ የሚገኙትን ጨምሮ የ16 አገራት የጦር ሰፈሮች መገኛ ነው። አምስቱ በሶማሊያ ይገኛሉ። ሁለቱ የኤሚሬትስ ሲሆኑ በሶማሊላንድ በሞቃዲሾ ደግሞ የቱርክ አለ። የአሜሪካውም በዶጋሌ ላይ ተገነባ ነው። የእንግሊዙ በባይደዋ የኳታርና የሳውዲ ጦር ሰፈሮች እየተገነቡ የሚገኙ ናቸው። በኤርትራም ሁለት ወሳኝ ወታደራዊ ካምፖች አሉ። አንደኛው የእስራኤል ያውም በወሳኙ በአልማንዴ በር ላይ፣ ሌላኛው የኤሚሬትስ ሲሆን የሩሲያም እየተገነባ ነው ሊገነባ ነውም የሚሉ መረጃዎች አሉ። በነገራችን ላይ የንጹህ ችግር ያለባት ጅቡቲ ከኢትዮጵያ በየቀኑ 100 ሺህ ኪዩቢክ ሜትር ንጹህ ይደርሳታል። የማስተላለፊያ መሰረተ ልማቱ በቻይና የገንዘብ ድጋፍ 300 ሚሊዮን ዶላር ፈጅቶ 2017 ላይ ስራ የጀመረ ነው። ጅቡቲም የውሃ ጥሟን ከኢትዮጵያ በሚላክላት ንጹህ ውሃ ትቆርጣለች። ለኃይል ማስተላለፊያ ከዳስ የግድቡ እስከ ጅቡቲ በተዘረጋው መስመርም ኢትዮጵያ ዋና
የጅቡቲ ኤሌክትሪክ መንጨታውን ዘንድ ስምምነት ተፈርመዋል። ሌላው ደግሞ አሜሪካ በአፍሪካ ቀንድ ወዳጅ እየቀነሰች የቻይና አጋሮች እየበዙ ናቸው። ባለፈው ዓመት የቻይናና የኤርትራ ውጭ ጉዳይ ሚኒስትሮች ተገናኝተው ነበር። ትልልቅ ፊርማም አኑረዋል። የእርምጃ ለምዕራባውያኑ ስጋት ሆኗል። ሌላ የቻይና ጦር ሰፈር በኤርትራ ሊገነባ ነው በማለት ሩሲያን በኤርትራ ወደብና ጦር ሰፈር የመገንባት ሐሳቧ እያደገ ነው የመጣው። 2017 ይኸው ተዘግቦ ነበር። ከሱዳን አብዮት በኋላ ወሬው ጠፍቶ ነበር። ካርቱም ሩሲያን ትታ ወደ አሜሪካ መጓዟ የሩሲያን አማራጭ ኤርትራ ላይ እንዲሆን አድርጓል። ቱርክ በተመሳሳይ በሶማሊያ ካላት ጦር ሰፈር በተጨማሪ ወደ ኤርትራም ተማትራለች። እንደም በአፍሪካ ቀንድ ቀጠና የድርሻዬን ልጠቀም ካለች ሰነባብታለች። ታዲያ ቻይና እንዲህ ባለ ጥልቀት አፍሪካ ላይ በተለይም የአፍሪካ ቀንድ ላይ ትኩረት ማድረጓ በአንድም በሌላ መንገድ የኢትዮጵያ የባህር በር ጥያቄ ላይ ውሳኔ የሚያስለውጡ አቅሞችን ሊያዳብርላት ይችላል። ታዲያ ጠቅላይ ሚኒስትራችን ዶክተር አብይ አህመድ በዛሬው ዕለት ወደ ቻይና ያደረጉት ጉዞ ይህንኑ ጉዳይ መልክ ለማስያዝ ይጠቀሙበት እንደው ብለው ብዙዎች ጓጉተዋል። ከዚህ ቀደም የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ቻይናን ለመጎብኘት ቤጂንግ ሲደርሱ የተቀበሏቸው ፕሬዝዳንት ሺ ጂንፒንግ ሲሆኑ የአቀባበል ስርዓቱም በመድፍ ተኩሶች የታጀበ ነበረ።中共中央政治局委员、中央外事工作委员会办公室主任王毅陪同伊萨亚斯访华的有外交部部长、财政与国家发展部部长、贸易。 ዛሬ ጠቅላይ ሚኒስትር አብይ ቻይና ሲደርሱ ግን ሺ ጂንፒንግ ራሳቸው ከመገኘት ይልቅ ጠቅላይ ሚኒስትራቸው ነው የላኩት። በዚያ ላይ ለኢሳያስ አፈወርቂ ከተደረገው የመድፍ ተኩስ ይልቅ የቻይና ልጃገረዶች ጭፈራ ነበር ለአቀባበላቸው የተደገሰው። ይህ አቀባበል ልዩነት ቻይና ለሁለት ሀገሮች ወዳጅነት የሰጠችውን ደረጃ ያሳያል በማለት ብዙዎች ቢፈሩም
አንደበተ መልካሙ ዶክተር አብይ አህመድ ግን የዋዛ ሰው አይደሉምና ከቻይና ምን ይዘው እንደሚመለሱ አይታወቅም። ለሁሉም መጫዎቹ ቀናቶች ለኤርትራም ለኢትዮጵያም ወሳኝ ቀናት ናቸው።